ኧረ ቀስም ተጋጫችሁ እኮ የለ ግን ምርግነ ይፈታ እዚ ዛሬ እንሰራላታል ቀጣከ እና ይልሽ ለመሰለሽ ባለፈው የምር የምር ተሰምቶኛል አብርሽ ዛሬ ብቻ አይደለም እንደምታቁት ከዚህ በፊትም መጥቷል ካንዴ ሁለቴም ሶስቴም ሆስፒታልም ሁለቴም መጥቷል የሚያደርጎ ነገር ሁሉ እንድታወቀበት አይፈልግምና በፊት ከካሜራ ጀርባ እስ በራስ የምንተዋወቅበት ነገር አለ ሁሉም ነገር ካሜራ ላይ የሚወራ እና የማይወራ ነገር አለና ለዛ የተነሳ ነው ስሜታው የሆነችውና እኔ ዛሬ ላይ እኔ እንጃ በቃ አለ አይደል 100 ብር ካለው 50 ብር ለሶስት 50 ብር ከሶስት የሚያስተናግድና እኔ ይሆናል አይደል መግለጽ አንዳንዴ በቃ ቪዲዮ ላይ የምናደርገው ነገሮች ሳይሆን ከካሜራ ጀርባ ሰላም ሰላም ውድ አፍሪኮ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ወደ ሱሉልታ እንሄዳለን ማለት ነው። ባለፈው ሱሉልታ የሄድኩ ሰዓት እንግዲህ ላዩ የሆነ ስጦታ ሰጥቻት ተመሳክታችሁ ነበረ። ዛሬ ደግሞ ያው ወጣችሁን ለማብረድ የናንተን ለሳይሆን ለሷ ስለሚገባት የሆነች አነስ ያለች ስጦታ ይዤላት ልሄድ ነው። እንግዲህ ውድ አፍሪኮ ቤተሰቦች ደርሻለሁ። ባለፈው አዩን በጣም ስላናደድኳት ማለት ነው እናንተም ተፈሳጭታችኋል። የሆነ ስጦታ ገዝቼላታለሁ፣ ሰርፕራይዝ አረጋታለሁ። እናንተንም አላሳየዋችሁም፣ ግን ዛሬ እሁድ ነውና ጧት 4:30 ነው የተነሳሁት። አሁን ለ11 ምናምን ጉዳይ ነው። እሁድ ስለሆነ ትራንስፖርቱ ወይኔ ወይኔ አብረን ንግባ ለማንኛውም ባላችሁ በሰላማችሁ ይብዛ። ዛሬ ደግሞ ከአዩ ጋር በገኒ ቤት ተከስተናል። ያው ገኒ ውስጥ ስለሆነች ነው። ከቻለች ትመጣለች፣ ካልቻለች ችግር የለውም። አዩ እንዴት ነሽ? ሰላም ነኝ። አረ አላለች ሻንቀ እንዴ መጣች? ነይ እሺ ቁጭ በይ። ደፋር ሻንቀ እያለች እንግዲህ ሶስቱ ነናል፣ አምሮብናል። ግን ሰላምታውን ካዩ ነበር የጀመርኩት። ሰላም ሰላም፣ ውዴ ተከበራችሁ የአብርኮ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በመጀመሪያ ላይክ አድርጉ፣ ሳብስክራይብ አድርጉ። ገኒ እንዴት ነሽ? እግዚአብሔር ይመስገን። ሰላም ሰላም፣ ውዴ ተከበራችሁ የአብርኮ ቤተሰቦች እንዴት ናችሁ? ያው በቤቱ ከመጣሁኝ በጣም ቆይቻለሁ። የአብርኮ ቤት ማለት ነው የኔ ቤት አይደል? አረ በጣም በጣም ተጠፋፍተናል። ብዙዎቻችሁ ራሱ የት ገባችሁ፣ ግሩባችሁ ተበተነ፣ ከአብርኮ ጋር ትገናኙም እያላችሁ ነበር። ያው እሱ ግን እየመጣ ይጠይቀኝ ነበረ፣ እኔ ደግሞ ልወጣ አልቻልኩም። እሱ በሚመጣበት ሰዓት ያው አብሪ ልታዩ አልቻልኩኝም። አይ አሁን ነው የጠነከረሽው። ሲጀመርም ያው እሱ እየመጣ ነበር፣ ከዚህ በፊትም መጥቶ ነበረ። ያው እኔ የዛን ጊዜ ያው ገና አልጠነከርኩም ነበረ። ስለዚህ ዛሬ ግን ተከስቻለሁ። እንደማታሳፍሩን ተስፋ እናደርጋለን። ሼር ላይክ ያደርጋችሁ። በዚች ሁለት ቀን ውስጥ 10,000 እንጠብቃለን። እንደማታሳፍሩን ከነ ሰብስክራይብ ነው። አዎ 10,000 አዎ 10,000 አንሙሏት። ጋይስ ሙሏት። ጎዶሎ ጥሩ አይደለችም። ውሃ ራሱ ሲጠጣ ጎዶሎ ጥሩ አይደለም። አይ እውነት ለመናገር ያው ሁለታችሁን ካገኘኋችሁ አዩም ቆይተናል። ቆይተሻላ ከኔ ጋር አይደለም ባለፈው። አዎ እንደውም አስታወስኝ፣ ባለፈው ስጦታ አምጥቼልሽ ምን ብያት? ስጦታው ግን ዛሬ እሱን ኮመንት ላይም ስለሰደቡኝ እሱን ለማካካስ ቪዲዮ እሱን ለማካካስ ግን ቾኮሌቱ ከጥርስ ውስጥ ገና አልወጣም። በዛ አድርገህ ብታመጣ ኑሮ አበላሽ፣ አፋችን አበላሽ። ቸኮሌት ነው የምፈልጊው? አረ በደርዘን አመጣልሻለሁ። አሁን ቸኮሌት አፍቃሪኝ መጫት ቸኮሌት ለምን ለምን ጣፋጭ ነገር ካበዛች ሌላ ምግብ ይዘጋታል። እውነቴን እኮ ነው የምነግርሽ። አሁን መጫት መብላት ያለባት አጥሚት፣ ገንፎ ገንፎዬ ቅድም እንደበላ ነው አይነት ማለት ነው። እሱ ነው በየቀኑ እኮ ግን ገንፎ አይሆንም። በየቀኑ ማለት በየቀኑ ገንፎ አይሰለችሽ እንዴ? ገንፎ አይ አይሰለችም። ያዩ ገንፎ አይሰለችም እንዴ? ቆይ ምንድን ነው እና ምንድን ነው
ቀስ ቃል ታመጣ ሄዳ ነው ስክራች ይገባችሁ ችግር የለውም እስከዛ ከገኒ ጋር ቆይታ እናደርግ ገኒ እንዴት ነው መውለድ ግን የምር እናትነት ያው ከባድ ነው ብዙ ሰው ግን ጠይቆሻል መሰለኝ ነው ግን ያው ችግር የለውም ያው ይከብዳል እናትነት በጣም ከባድ ኒንጃ ይቅርታ ጋይስ ችግር የለውም እንትን እንደሚባለው አይደለም እውነት ለመናገር ሲር ተረግዞ ቦድ እንደምትሸከምና ኮለርኩ በኋላ ልጅነቱ ልጅነት በጣም ሰማይና ምድር ነው አረለ አዎ ስለዚህ እንዶሚኔ ቦድ ይሻለኝ ነበር እንዴ ከወለድሽ በኋላ ከበደሽ እስልክ አትችልበት ሆነ እዛ ውስጥ ይያለነ ልምድ ከሌለክ ለማለፍ ፈልጌ እና እኔ መጀመሪያ ስለሆነ አዩናት እየጠቀለለች ምን ይያለች ምሰጠኝና እኔ ከብዶኛል ግን ዛብየር መስገን ደስ ይላል እናትነት ያው ደስ ይላል ግን ዋጋት ከፍላለ ትልቅ ወንጃ እስማ እናትነት በጣም ደስ የሚል ተፈጥሯዊ ነው ማርያምን የምሬን ነውና የሁነት በመውለዴ በጣም ደስተኛ ነኝ እጅግ በጣም ማለት ነው በደንብ እየጠነከርሽ ነው እንግዲህ የክርስቶስ ነው በደንብ መጨፈር አለብኝ ግድ ነው ወገቤን ስር እንግዲህ አደራሽ እና ለማንኛውም ባለፈው አዩን በጣም አስቀየምካት ምን አይነት ስጦታ ነው መስጠት እሷ ብዙ ሰዎችን በተለይ አንቺን እነት ስላረሰችሽ ትልቅ ክብር ይገባታል እውነቴ ነው ማርያም ድራኛለችም አርሳኛለች አዎ በጣም ትልቅ ክብር ይገባታልና ባለፈው ክብሯን ዝቃላከው አሉኝ አይደለም በቃል ምትገለጽ አይደለችም እውነት ለመናገር አጠገቤ ስላለች አይደለም ማንኛውም ሰው አይቶም የሚመሰከረው ነገር ነውና እንንጃ የሷን ነገር እኔ መግለጽ አልችልም እዛብይ ብቻ ያሳብቹ ነገር እንንጃን ያላቀም ብቻ እዛብይ ረምላክ እድሜና ጤና ይስጣት ከምንም በላይ ጤና ነው ጤና ሲኖር ነው ተደስተምት ኖሮም ያለም ነገር ምትበላውና ትልቅ ደረጃ ደግሞ ደርሳ እንደምናያት ተስፋ አለኝ በጣም ጠንካራ በጣም ጎበዝ አራይ ገባም እኔ ውድ እና እንንጃ በጣም ቃሏን ማታጥፍናት መቼም አንተ ከኔ በላይ በደንብ ታቃታለና ለማውቀት ለማለት ፈልጌ ነው ስለዚህ እንጃ በጣም እንጃ ሁለቷን ብቻ እግዚአብሔር አምላክ ይክፈለው ከሰው ልጅ የሚገኙ ነገር የለም አሜን እና በጣም ደስተኛ ነኝ የእውነት ዳር ዳር አርክ ግን አንተ ምንድነው ምንም ጀምሮ አቋረጠ ምን አሁን ቸኮሌት አመጣ ኮይስ ምንድነው አረ አይደለም እኔ እንዴ አይ እውነት ደስ ስላለኝ ነው እንደዚህ ስላንቺ ሲወራ አሁን ለምሳሌ በተግባር ብቻ ሳይሆን አዩ በጣም ፖዚቲቭ ቲንከር ነችና በቃ ባለፈው የሆነ ዩቲዩብ ላይ ከመቤት ጋር ምናምን ሲሰሩ በኮሜንት የሆነ ጥርግርግ የሆነ ሲሰድውሽ እንትን አለ ተሰማኝ ምክንያቱም ሰው ግን እንዴት ነው የሚያስበው የምሬ ነውኮ አይ እኔ አሁን ኮሜንቶቹን ምናምን ለመሳደብ ምናምን ፈልጌ ሳይሆን መታሰብ ያለበት ነገር ደግሞ መታሰብ አለበት ገባሻ አንድ ሰው ብቻ መሰደብ የለበትም ለምሳሌ ለሰው በሰራሹ ነው አንቺ ተሰደብሹ የምሬ ነው እኔ የራሴ አገላለጽ ነው ይቅርታ የራሴ አስተያየት ስለሆነ ነው ሲሰድብሽ እኔ ገርሞኛል ምክንያቱም የተሰራው ቪዲዮ ለሌላ ሰው ነው ችግር የለውም አንቺ ፖዚቲቭ ስለሆንሽ ስሪ ተባልሽ ተሰጠሽ ሰራሽ በቃ ግን ያ የፕራንክ መሆኑ የታወቀ ፕራንክ መሆኑን አውቀሽ ነው የሰራሽ የግዴታ ፕራንክ ነው ስሪ ስትባይ መስራት ነው እንጂ አለብሽ አይ ፕራንክ ነው እንዳታለግሽ ብለሽ ማለት አትናገሪ መቼም አይደለ እውነቴን ነው እኔ በጣም ስለተሰማኝ ነው እንዲያልኩበት ምክንያት አዎ እንዲያልኩበት ምክንያት ምንድነው እሷን ስለማቃት ነው እኔ በቃ ፖዚቲቭ የሆነ አስተሳሰብ ነው ያላት ምንም አይነት ኔጌቲቭ ቲንከር የላትም ለዛ ነው እኔ ይሄን አስተያየትን በዚሁ በራሴ መናገር የፈለኩት እንጂ እናንተን ለዚህ ውስጥ ላስገባሽ ልጠይቃችሁ አልፈለኩምና አንደኛ ሚሰራለ ሰው ቪዲዮ የታየለት ነው የተሰራው ለዛ ሰው ነው ይሄ መታሰብ አለበት ቪዲዮ ፕራንክ ማለት እኮ በውሸት ወይ ማስለቀስ ወይ ማስደንገጥ ነው ይሄንን ብዙ ሰው አልገባውም ይመስለኛልና ያ ሰው ደግሞ እሱ አሁን ለምሳሌ በተለያየ መንገድ ማስለቀስ ከሆነ እኔም እኮ ላለቅስ ይችላል ሳላቅ ፕራንክ መሆኑን ካላወቅኩ ላለቅስ ይችላል ይሄ ግዴታ ነው ስለዚህ እኔ በጣም ነው የተሰማኝና ባለፈው ደሞ አይዬ ለምንድን ነው እንደዚህ አይነት ስጦታ መስጠት ምናምን ስላሉኝ ዛሬ ደሞ ትንሽዬ ስጦታ ይዤልሽ መጥቻለሁ ማለት ነው እ አላምነም ስለሸወርከ
የምርከና? አዎና ሰላም ነው ባል የባለፈው ማካካሻ ናትና የምሩን አራቀስ ተጋጫችሁኮ የለ ግን የምርከና ይፈታዚ ዛሬ ይሰራላታል ይሰራላ እዚሁ ነው መቀጠቀጠው አይዞሽ እዚሁ አለበት ና ለክፍል ከፈት ይከፈት ማየት አለበት ምንድነው ያሆነው ሶርጅናል መሰለኝ ወይ ግን አብረሽ ማርያምን ከመክፈቴ በፊት እነስ እኔም እንደሆነ አላቅም እነስ ስጦታ ይሁን አይሁን አላቅም ነጥ መስላታ ማሩ እቺ ምንም ሆነ ምን ብቻ ማለት ማሰብን በቂ ነው የሰው ልጅ ማለት ነው ወራቀቱ ብቻ ይበቃ አረ መጀመሪያ ከፈቶ ከማመስገን ይበብት እነስ ማለት እንደሱ አይደለም አዩዬ ተቆጥሯል እኮ ቤት ነው ያወጣችሁ አይ አይደለም እርግጥ እና ይኸውልሽ ለምን መሰለሽ ባለፈው የምር ተሰምቶኛል እንደውም ብዙ ሰው አይደለም ያለኝ በርግጥ ሁለት ሰው ምናምን ነው አዩኮ ከዚህ በላይ የሚገባት ልጅ ናት ሲሉ ትክክል ናቸው እኮ ግን ለምን እንደው ቦርሳ ዋ እቺ እንግዲህ ላንቺ የባለፈው ቁስል ማካካሻ ተሆናለች የምርሽና ምን ያብርሽ ምን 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 ዘንጭ ዘንጭ ያው እውነት ለመናገር እኔ የእውነት አብርሽ አቅም ስለሌለኝ ነው እንጂ ከዚህ በላይ እውነት ለመናገር መኪና ብሰጥሽ አረካም ለኔ እኔ ማርያምን የምሬ ነው እኔ የውስጥ አከፋፈትና ሳይይቷል አክ ጌታን ስትከምር እንግዲህ የእውነት ለሰውና የእውነት በጣም ነው እናመሰግን ለምን ልታቀለ እኔ አሁን እዚህ ጋር በኔ ቦታ ሆነ እንዳደረኩ ነው የምቆጥረው የእውነት በጣም መንጃ በጣም ነው እኔ ይቺን በነገርሽ ላይ ከሰው አይቻት ነው የገዛዋት ማርያም እንጂ አሁን እንዴት ነው አየዋትና ይቺን ብገዛት ምናምን አለ ብዬ ጠየኳት ለሰው ልሰጠው ይቺን ግዛ ታሪክ ናት ምናምን አለችኝ ዝም ብዬ ወንድ ነኝ እንግዲህ ምን አቃለሁ እስኪ ዘንጭ በእናት መኪና ይገባሻል አዩዬ እንዴና ታዲያ የምርስዋ እውነቴን ነው አይ መኪና ብገዛልሽ ደስ ይለኝ ነበር ማርያምን ግን ዳነኝ የለኝም አንድ ቀን አስተምሮናል አይዞክ እኔ ማለት ነው የሰው ልጅ ኖሮ ስሰጥ አይደለም ማለት አንተ ምን አይነት ህይወት ማሰብ ብቻ በቂ ነው ምን አይነት ላይፍ እያሳለፍክ እንደሆነ ሁላችንም እናቃለንና እኔ ስለሰጠኝ አይደለም ማማሰግነክ ማሰብክ ራስህ እግዚአብሔር እንግዲህ አሰክሽኝ እቺ ሰጥቼ እንደ ሰው አይን እንዳታስገብ ነው አይደለም እነት አይ እቺ ምናምን እየስጠውታ ትንሽ የለውም በነገርክ ላይ አው የሰውት ዋና ነገር ማሰቡ ነው ማለት ለምን ማርፈ ያጥቶንም ስጠውታ እግዚአብሔር ነው ማሰብ ብቻ በቂ ነው እኔ እንጃ እኔ ማርያምን ቃላት የለኝም አው ገንዬ ባይ ዘ ወይ ገንዬ ስለተንከባከብሻት የበለጠ ላንቺ የገዛዋት ገንዬን ስለተንከባከብሻት ነው ገኒ ደግሞ ቅር እንዳይልሽ እሺ ለምን ነው እዛ ጋር ይቀርሱ እዛ ጋር ይቀርሱ እንዴ ነው ማንኛውም ገንዬ ደግሞ ያው አንቺ መጫት ነሽ እ ትክክል እውነት አሁን የሚያስፈልግሽ ምን መሰለሽ አንቺ አሁን ዳይፐር ምናምን ለህፃኑ የባይዘው ልጅ ሲወለድ ብዙ ወጪ አለ የምሬን ነው የምነግርሽ ሰው አሁን ይሄን ታሳቢ አድርጎ አይደለም እኔ ይሄን ለመናገር ፈልጌ ሳይሆን ለህፃን እንደ ሰው ስታስቢ ልጅ ስትወልጂ ዳይፐሩን ምኑንም ምኑን በርግጥ ልጅ ሲወለድ በድሉ ያድጋል አዎ ነጭ እድል ይዞ ይመጣል ታቂያለሽ አዩዬ ምን ሆነሽ ነው አንቺ ደግሞ አይዞሽ ልጅ ይዞ ይመጣልና ለጭጨውዬ ምትሆን ደስ ምትል ከለር ናት እቺ አመሰግናለሁ ደስ ትላለች አማራጭ እንዴ ማርያምን ግን እንጃ ንቃላጥም ቢት አይ አፈካለሁ ለበገኑ አደጁና ሄድም እውነት ለመናገር ውድ የተከበራችሁ ያብርኮ ቤተሰቦች አብርሽ ዛሬ ብቻ አለም እንደምታቁት ከዚህ በፊትም መጥቷል ካንዴ ሁለቴም ሶስቴም ሆስፒታልም ሁለቴም መጥቷል ከዛ በኋላም ቤትም መጥቷል እውነት ለመናገር ማለት ነው ያው እሱ እንደዚህ እንድታወቀበት የሚያደርጎ ነገር ሁሉ እንድታወቀበት አይፈልግምና ሲያገኝም እንደዛው ሲያጣም እንደዛው ነውና ሲኖሮም ደግሞ ለሰው ልጅ ሟሽ ነው ብዙ ልጆች ሆነ መናገር ፈልጋለሁኝ ቅር ያላችሁ ልጆች ነበራችሁ ለምን እንደው ካብርሽ ጋር ማትገናኙት ምናምን ነገር ይያላችሁ ነበር
እና ያው እኛ ኮሜንት ላይ አዎ ኮሜንት ላይ ያሉ ነበርና ያው ካለንበት አንጻር ርቀቱም እንደገናም ደግሞ እኔም ከወለድኩኝ በኋላ እንጂ አዲስ አበባ መጥቶ ሆስፒታልም ካንዴም ሁለቴ እስከመወጣ ድረስ ሲጠይቀኝ ነበር። እቤትም መጥቼ ደግሞ መጥቶ ጠይቆኛል። የዛን ጊዜ እኔ ካሜራ ላይ ማልገባው ከዛ በፊትም ያደረገው ነገር ነበር እሱ እንድናገር ስላልፈለገ ነው። አሁንም ደግሞ ድጋሜ እንደዚህ የውነት አብረሽ ሄ እንደዚህ እንግዲህ አታካብጂ ትላለህ። እግዚአብሔር አምላክ ሁለታችሁን ይክፈለው በወጣ ያው ባይዘዋይ እኛ እውነት ለመናገር እኔ እንደ ከቤተሰብ እውነት ነው ውጭ በሌላ መንገድ አይቻቹ አላቅም አይቆም ነገር እኛም እንደዛ ቤተሰብ ማለት ደግሞ የሆነ ነገር ሲያደርግ እንዲያደረገ እንዲያደረገ ማለት አይደለም። እኔ አሁን እቺን ባለፈው ያው ኮሜንት ላይ እንትን ስላሉኝ ነው እንጂ የሆነ ከምንም በላይ ግን ለሷ ለምንዶ ታቃለ እንንጃ ከዚ ትልቅ ነገር ሆነ ቢደረግ ባደርግላ ደስ ይለኛልና የሰው ልጅ በማሰብና ከምንም በላይ አስበ እንደዛ ይሄን ነገር እምነት እንጃ አላቀ እንግዲህ እኔ በጣም ነው ማከብራችሁ ለምን መሰላችሁ እናንተ የራሳችሁ የሆነ ምትለዩበት በጣም ምትለዩበት የሆነ የራሳችሁ የሆነ ቀለም አላችሁ ሁለታችሁም ማለት ነው ለምን በሉኝ ምትለዩበት ቀለም ጸባያችሁ ነው በቃ ኡፍ ጸባያችሁ እመቤቴ እኔ አብረሽ ማለት ነው እኔ እንደፈለኩነት ለመናገር እንደፈለኩና አገራሩ ውስጥ ያሊዝም የተቀየምኩትም ነገር ካለ ያስቀየምን ሳቁ እንኳን እኔ ግልጹ ነው የምናገረው አዮ ለማንኛውም ማለት ነው እንደየለቅስ አዮ ድባሽና እንደዚሁና አይ ማለት እኔ እንጃ እኔ ይሄንን ገስቶ ስለመጣ ሳይሆን በፊት ማለት ካሜራ ጀርባ እስበራስ ምንተዋወቅበት ነገር አለ ሁሉም ነገር ካሜራ ላይ የሚወራን የማይወራ ነገር አለና ለዛ የተነሳ ነው ስሜታው የሆነችውና እኔ ዛሬ ላይ እኔ እንጃ በቃ አለ አይደል 100 ብር ካለው 50 ብር ለሰው ሰጥቶ 50 ብር ከ3 ብር ያጣናና እኔ ይሆናል አይደል መግለጽ አንዳንዴ በቃ ቪዲዮ ላይ የምናደርገው ነገሮች ሳይሆን ከካሜራ ጀርባ የምናደርገው ነገሮች በቃ ስላለው አዎ ስላለው በቃ አይቆጥብም እግዚአብሔርን እና እንጃ በቃ የሆነ ብቻ ካሜራ ላይ ከመታብለ ከካሜራ ጀርባ የምናደርገው ነገር በጣም ሰውን ያስተምራል ግን በቃ ሁሉም ያልፋል እውነት ሁሉም ያልፋል ሌላ ምንም አይደለም እግዚአብሔር ለማንኛውም እኔ በጣም ነው ማከብራችሁ ፍቅሬ እንደገለጽኩት እንጂ ሌላ ነገር አይደለም እኔ እውነት እናንተ የሆነ ትልቅ ነገር ቤት ቢገዛ መኪና ቢገዛ እሂ ቤት መኪና ምናም በነገርሽ ላይ የምድር ላይ መገልገያዎች ናቸው እናስሩ የምሬ ነው አሁን ነገ እንደምትገዙ ተስፋ አርጋችሁ ነው መጓዝ ያለባችሁ ግን እኔ አሁን ኑሮኝ እንደዛ ባረክ ምንም ችግር የለብኝም ምንም ግን የሰው ልጅ ሐሳቡን መግለጹ ጸባያችሁ ወርቅ ወርቅ በቃ ከምንም በላይ የሰው ልጅ እኔ ከብዙ ሰው ጋር ሰርቻለሁኩ ከብዙ ሰው ጋር የምር እመቤቴ እኔ ግን እንንጃ ምን ብዬ እንደምገልጾ ባላቀም ማትቀየሩ ወጥቼ ምንም ነገር ካንደበታችሁ ክፉ ማትወጡ ብትኖሩ እናንተ ናችሁ እኔ እንደዚህ ያካበድኩም አይደለም እኔ እዚህ ጋር ማለል ጣልቃል ግባና ማለት ነው ሰውነን እኔኛ አናከርም አሁን ለምሳሌ ልንጋጭ ሆነ በሆነ ነገር እንችላለን ግን ወዳው ሆነ ነገር ሲያጠፋስ ወዳው ተሳድበን ወዳው ለሱ ተናገር ወይን እሷን በቃ እርስ በራስ ወዳው ነው እንጂ እንደሌላ ሰው አክረር ወደ ሌላ ነገር አንገባ ሰውነን አንጋጭም አይደለም በሆነ በንግግር ላንግባባን ይችላል ግን እዛው ተቀምጠን እዛው ነው ምንፈታው እሱም ያጠፋ ትክክል ያለውን ነገር ወይን ሆነ ነገር ብናይበትም ደውለን ሆነ ነገር እንለዋለን እንናገራዋለን ማለት ነው እንጂ ከንፈራው አሽማጥጠን ወይ ወደዛ ምናምን አንልም ለዛም ነው አብረን እስካሁን ይዘለቀው ይሄን ነው ለማለት የፈለኩት በጣም ደስ ብሎኛል እግዚአብሔር አምላክ እድሜና ጤና ይስጥክ አሜን የሷ ነገር ጠበይልም ተነስተው ጎንበስ ደፋ ብትልሽ አለ አሜን አሜን እሷ ተናገረች ጠበይልም ማጅናፊዬ ያር በቃ እንጃ ቪዲዮ እንደራስን ብቻ በጣም ደስ ብሎኛል እግዚአብሔር አክብርልኝ አብረሽውና ለማንኛውም ከልብና መሰግናለን ላይክ ሼር ሰብስክራይብ አድርጉ ለሌላ ቪዲዮስ እንገናኝ መልካም ጊዜ ይሁንላችሁ ቻው ባይ